የተጠናቀቀ 2015 ዓመት የሰባዊ መብቶች ላይ ለሚሰሩ ቀላል የሚባል እንዳልነበር ድርጅቶቹ ይገልጻሉ። የድርጅቶቹ ሰራተኞች ለስራ በሚንቀሳቀሱባቸው አካባቢዎች እንደቀደሙት ዓመታት ሁሉ በዚህ 2015 ዓመተ ምህረትም እንግልት፣ መታሰርና አለፍ ሲልም የህይወት ማጣት ሲደርስባቸው መቆየቱንም በተለያዩ ጊዜያት ሲያወጧቸው የነበሩ መግለጫዎች ምስክር ናቸው። ከዚህ ባለፈም በሀገሪቱ ግጭት በሚከሰትባቸውና ግጭቱን ተከትሎም በግጭቱ ተሳታፊዎች ወይንም በሌሎች አካላት የሚደርሱ የሰብአዊ መብት ጥሰቶችን እንዳይከታተሉ እግድ እንደሚጣልባቸው የኢትዮጵያ ሰብአዊ መብቶች ጉባኤ በአመቱ ሲገልጽ መቆየቱ ይታወቃል። የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋ ከአሻም ጋር ባደረጉት ቆይታም በየወቅቱ ስራዎችን ሲከውኑ ችግሮች እንደሚገጥሟቸው አንስተው በተጠቀሰው አመትም የሰብአዊ መብት ጥሰት ለመመርመር በሚያደርጓቸው እንቅስቃሴዎች ሲያጋጥሟቸው የነበሩ ችግሮችን እንዲህ አብራርተዋል። እነዚህን ስራዎች ስንሰራ በስራው ልክ በርካታ ተግዳሮቶች ሲገጥሙን ቆይተናል። አሁን ደግሞ ከቅርብ ጊዜ ወዲህ ስራዎቻችንን በምንሰራበት ጊዜ የተለያዩ እንቅፋቶች እየገጠሙን ቆይተዋል። በተለይ የሰብአዊ መብት ጥሰት መርማሪ ባለሙያዎቻችን መታሰር፣ የቢሮ ሰበራ፣ ዛቻና ማስፈራሪያ እንዲሁም ትብብር ከሚመለከታቸው የመንግስት አካላት በቂ ትብብርና ምላሽ አለማግኘት በ2015 ዓመተ ምህረት እንደው በዋናነት የሚገለጹ ተግዳሮቶቻችን ሆነው ቆይተዋል። የ2015 ዓመተ ምህረት በርካታና ሰፊ የሆኑ ልዩ ልዩ የሰብአዊ መብት ጥሰቶች የተፈጸሙበት ዓመት እንደነበር ያነሱት ዋና ዳይሬክተሩ በተለይም በሰሜኑ የሀገሪቱ አካባቢዎች የነበረው ጦርነት ተከትሎ የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር ጥያቄዎችን ሲያቀርቡ ቢቆዩም ፍቃድ ሳያገኙ መቅረታቸውን አንስተዋል። ይህን ፍቃድ ባያገኙም ግን በተለያዩ መንገዶች ያደረጓቸውን ማጣራቶች በመግለጫዎቻቸው ሲገልጹ መቆየታቸውንም ገልጸዋል። ትግራይ ክልል በነበረው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር ለማጣራት በተደጋጋሚ ጥያቄ ስናቀርብ ቆይተን ነበር። ማለትም ለጊዜያዊ አስተዳደሩ እንዲሁም ደግሞ በፌዴራል ያሉ የሚመለከታቸው አካላትን በደብዳቤም በተለያዩ መንገዶች ጠይቀን አልተሳካልንም። ስለዚህ በቂ ምርመራ መስራት አልቻልም ነበር በትግራይ ክልል ስላለው የሰብአዊ መብቶች ሁኔታ። ግን ያን አይነት ተግዳሮት ቢኖርብንም በተለያዩ መንገዶች የሰራናቸውን በትግራይ ክልል ውስጥ የተፈጸሙ የመብት ጥሰቶችን መግለጫ ስናወጣ ቆይተናል። እንዲሁም ደግሞ የሰላም ጥሪም ጭምር ስናቀርብ ቆይተናል። በእነዚህ አካባቢዎች ምርመራዎችን ለማድረግ ሲከለከሉ ለሚመለከታቸው የመንግስት አካላት ጥያቄያቸውን በሚያቀርቡበት ወቅት ሲሰጣቸው የነበረው ምላሽ ምን እንደሆነ ላነሳንላቸው ጥያቄም ተከታዩም ብለውናል። በእነዚህ አካባቢዎችን ከሰብአዊ መብት ጋር ተያያዥ የሆኑ ጉዳዮችን ለመስራት በተለይ ምርመራ ስራ ለመስራት ከሚመለከታቸው የመንግስት አካላት አጥጋቢ የሆነ ምላሽ አላገኘንም። አጥጋቢ ምላሽ አለማግኘት ብቻ ደግሞ ሳይሆን ባለሙያዎቻችን ታስረውበት የነበረበት ዓመተ ምህረት ነው። ቅድም እንደጠቀሱት በርካታ ተግዳሮቶች የነበሩበት ነው እና እውነት ለመናገር የዚህ የ2015 ዓመተ ምህረት ከሰብአዊ መብት ጋር በተያያዙ ጥሩ ያልሆነበት ዓመተ ምህረት ነው። እኛም ስራችንን ለመስራት ያልቻልንበት በርካታ እንቅፋቶች ስለነበሩ በርካታ ስራዎችን መስራት እያሰብንም ያልሰራንበት ዓመተ ምህረት ነበረ። የስብስብ ለሰብአዊ መብቶች በኢትዮጵያ ዋና ስራ አስፈጻሚ መሰረት አሊ በ2015 ዓመተ ምህረት ሲፈጠሩ የነበሩ ግጭቶችና ግጭቶቹን ተከትሎ የሚኖሩ የእንቅስቃሴ ገደቦች ለስራቸው እንቅፋቱ ነው መክረማቸውን በመግለጽ የዳንን ሀሳብ ይጋራሉ። የእንቅስቃሴ ገደቦች ነበሩ። እነሱ ደግሞ በጊዜ ወይም በታቀደላቸው ጊዜዎች ስራዎችን በአግባቡ እንዳንሰራ ሆኗል። አሁን ለምሳሌ ፕሮጀክቶች አሉን ቤንሻንጉልና አማራ ክልል ላይ የሚተገበሩ። አሁን ባለው ነባራዊ ሁኔታ ምክንያት አማራ ክልል ላይ ፕሮጀክቱን ማስኬድ አልቻለም። ቤንሻንጉል ላይ ግን ስራው እየቀጠለ ነው። ልክ እንደዚህ አይነት በተደጋጋሚ በየቦታው የሚከሰቱ ግጭቶች ከሴኪሪቲ እና ከእንቅስቃሴ ገደብ ጋር በተያያዘ ስራዎቻችንን እንዳንሰራ እንቅፋት ሆኖብን ነበር። እነዚህ ችግሮችን ለመፍታትና በተለያዩ የሀገሪቱ አካባቢዎች የሚፈጠሩ ግጭቶች ባሉ በት ሁኔታ ላይ ሆኖ ስራቸውን ለመስራትና እንቅስቃሴዎችን ሙሉ ለሙሉ ላለማቆም ሲያደርጓቸው የነበሩ ተግባራትንም ስራ አስፈጻሚው አጋርተውናል። ቀድሞ ፕሮግራሙን ከማካሄድ በፊት ስብሰባም ቢሆን ማሳወቅ
ግዴታ የሚሆንበት አለ። ሌሎቹ አካባቢዎች ላይ ግን ከመንግስት ተቋማት ጋር የግዴታ የመግባቢያ ሰነዶች ይፈርማሉ። ስለዚህ የመግባቢያ ሰነዶቹ ሲፈርሙ ፕሮጀክቱ እዛ አካባቢ እንደሚተገበር ግጭቶች በሚኖርበት ጊዜ ደግሞ ከለላም ሊሆኑን የሚችሉት እኛም በድፍረት ሄደን መጠየቅ የምንችለው እነዚህ የመግባቢያ ሰነዶች ሲኖሩ ነው። እሱን እናደርጋለን። ግን ማሳወቅ የሚገቡንን ኢቨንቶች ደግሞ ኢቨንት ቤዝድ ሲሆን ደግሞ ኢቨንቶቻችንንም ቀድመን እናሳውቃለን። አሻም ያነጋገረቻቸው መሰረታቸውን በሰብአዊ መብቶች አያያዝ ላይ አድርገው የሚሰሩ ድርጅቶች በሚመጣው የ2016 ዓ.ም ስራቸውን በሚገባ ለመስራት የሚያስችል ምህዳር እንዲኖር ሲሉም መልእክታቸውን አስተላልፈዋል። የሲቪክ ምህዳሩ የበለጠ የሚሰራበትን አውድ በተለይ መንግስት መፍጠር አለበት። ያንን እንጠብቃለን። እኛም ደግሞ እንደ ሲቪክ ማህበረሰብ ድርጅቶች የሚጠበቁብንን ስራዎች በተሻለ መልኩ ለመስራት ተቀናጅተን ተናበን መስራት እንዳለብን ይገባናል። ህብረተሰቡንም ደግሞ የበለጠ ከሰብአዊ መብቶች ጉዳዮች ጋር የተያያዙ ስልጠናዎችን መስጠት፣ ሚዲያውንም በመጠቀም ደግሞ ከሰብአዊ መብት ጉዳዮች ጋር የተያያዙ የሆኑ ነገሮችን ለህዝብ ማድረስ ለመለከተው አካላትም ጭምር እንዲደርስ ማድረግ እና ሰፋ ያለ ስራዎች መስራት እንዳለብን ነው እየተዘጋጀን ያለን። በተለይ ግን በዋናነት በ2015 ዓ.ም የታዩ ግጭቶችና ጦርነቶች በመጪው አዲስ ዓመት እንዳይፈጸም መንግስት በዋናነት ትኩረት ሰጥቶ ሊሰራበት እንደሚገባ ጥሪ ጭምር ያስተላለፍንበት ነው። ሀገር በቀል ደግሞ የሲቪል ማህበር ተቋማት እንደኛ ያሉት አንድ ላይ ሁሉንም አካል ያካተተ ወይም ደግሞ ሁሉንም አሳታፊ ያደረጉ መድረኮችን ማመቻቸት፣ የሰላም ንግግሮችን መጀመር፣ እንዲሁም ደግሞ አገር በቀል የሆኑ የግጭት አፈታት ስርዓቶችን ከሀገር በቀል ተቋማት ጋር አንድ ላይ በመሆን መተግበር አለበት። ግን ሁሉም ሰው ወይም ሁሉም ባለድርሻ አካል እኩል ኃላፊነት አለበት። ኃላፊነቱን ደግሞ በአግባቡ መወጣት መቻል አለበት። አብረው መስራት አለባቸው።